ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን ከቀኑ 7 ሰዓት ሆኗል ከኢትዮጵያ ቴሌቪዥን ኢቲቪ 4 ማዕዘን አሁን ተጀምሯል አብራችሁን እንድትቆዩን ጋብዛለን ዋና ዋና ጉዳዮችን አስቀድሜ ልጠቁማችሁ ጠቅላይ ሚኒስትር አብይ አህመድ በጣሊያን ያደረጉት የስራ ጉብኝት የሁለቱ ሀገራትን የትብብር ማዕቀፍ ወደ አዲስ ምዕራፍ ያሸጋገረ መሆኑን ተናገሩ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው የህዝብ ውሳኔ ድምፅ አሰጣጥ መርሃ ግብር ተጠናቆ ቁጥራ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ከውጭ በቱርክና ሶሪያ በደረሰ የመሬት መንቀጥቀጥ አደጋ ከ5000 በላይ ሰዎች ህይወታቸው ማለፉ ተገለጸ። ከዜናዎቹ ጋር መታሰቢያ ደረጃ ቆይታ አደርጋለሁ አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ በጣሊያን ያደረጉት የስራ ጉብኝት የሁለቱ ሀገራትን የትብብር ማዕቀፍ ወደ አዲስ ምዕራፍ ያሸጋገረ መሆኑን ተናገሩ። ጠቅላይ ሚኒስትሩ ከጣሊያን ጠቅላይ ሚኒስትር ጆርጂያ ማሎኒ ጋር በሁለቱ ሀገራት የሁለትዮሽ ጉዳዮች ላይ መክረዋል። ሮዛ መኮንን የኢትዮጵያና የጣሊያን ዲፕሎማሲያዊ ግንኙነት ለረጅም ዓመታት የዘለቀና ታሪካዊ ነው። ሀገራቱ በጋራ ትብብር የሚሰሩባቸው ዘርፎችም ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ታዲያ በጣሊያን የስራ ጉብኝት ያደረጉት የፌዴሪ ጠቅላይ ሚኒስትር አብይ አህመድና ሉካ ቡድናቸው የሀገራቱ ሁለትዮሽ ግንኙነት በሚጠናከርበት ሁኔታ ላይ ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር መክረዋል። ጠቅላይ ሚኒስትር አብይ አህመድ በጣሊያን የነበራቸው ቆይታ የሀገራቱን የሁለትዮሽ ግንኙነት ወደ አዲስ ምዕራፍ በማሸጋገር ረገድ የተሳካ እንደነበረም ተናግረዋል። እዚህ በነበረን ቆይታ ለልማት ስራዎቻችን በድምሩ ከ180 ሚሊዮን ዩሮ በላይ የትብብር የእርዳታ የፊርማ ስነስርዓት ተካሂዷል። ይህ ኢትዮጵያን የልማት ጥረት በእጅጉ ያግዛል። ዛሬም ከርሶ መገንዘብ እንደቻልኩት እስካሁንም በጣሊያን መንግስት የምናየው ዘላቂ ወዳጅ ምን ማለት እንደሆነ ታማኝነት ምን ማለት እንደሆነ መከባበር ምን ማለት እንደሆነ ለብዙ ሀገራት ምሳሌ የሚሆን ስራ ጣሊያን ሰርታለች። ጣሊያን ታማኝ ወዳጅ ናት። በቸገረን ጊዜ ሁሉ ከጎናችን የቆመች ሀገር ናት። እኛ ሀገር ኢትዮጵያ ውስጥ ብዙ የጣሊያን አሻራ በየቦታው ይታያል። ትናንት ማየት እንደቻልኩት እዚህ በእናንተ ሀገርም የአበበ ቢቂላ ድልን የሚያንጸባርቅ ምልክት ታይቷል። ይህ ማለት ጣሊያን ሲመጣ እኛ እንደ ቤታችን እንድናስብ እናንተም ስትመጡ ኢትዮጵያ እንደ ቤታችሁ እንድታስቡ የሚያስችሉ መሰረታዊ ስራዎች በመንግስታቶችና በህዝቦቻችን ፈቃድና ፍላጎት እየተሰሩ መሆኑን ያመለክታል። በዚህ ምክንያት ኢትዮጵያ ከርሶ መንግስት ጋር ለመስራት ከርሶ መንግስት ጋር ለመተባበር ከፍተኛ ፍላጎት አለው። ጣሊያን በየትኛውም ወቅት ከኢትዮጵያ ጎን የቆመች ሀገር ናት ያሉት ጠቅላይ ሚኒስትር አብይ ጠንካራ ዲፕሎማሲያዊ ግንኙነታቸውን በተለያዩ ዘርፎች የበለጠ የተጠናከረ ለማድረግ መንግስት ፍላጎት እንዳለው ጠቁመዋል። ተጨማሪ ኢንቨስትመንት እንዲስፋፋ እንፈልጋለን። የሰው ኃይል ስልጠና ላይ፣ የአቅም ግንባታ ላይ አብረን እንሰራ እንፈልጋለን። በወታደራዊ እንዲሁም በኢንተሊጀንስ መስክ ያለውን ትብብር ማጠናከር እንፈልጋለን። በዲፕሎማሲ ጣሊያን በችግር ጊዜ ሁሉ ከኛ ጋር ስለቆመች በምትፈልገን ጊዜ ሁሉ ከጣሊያን ጋር ለመቆም ከፍተኛ ዝግጁነትና ፍላጎት አለ። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በበኩላቸው ከኢትዮጵያ ጋር ያላቸውን ትብብር ማስፋት እንደሚፈልጉ ተናግረዋል። ኢትዮጵያ ከጣሊያን ጋር ያላት ትብብር ሰፊ በመሆኑ የሀገሪቱ ሰላምና ልማት እጅግ አስፈላጊ መሆኑን ጠቁመዋል። ሳርሎ ኮን ኩሎ ስፒሪቶ በኢትዮጵያ ሁሉን አቀፍ ድጋፍ ለማድረግ ዝግጁ ነን። ያሉንን የትብብር ዘርፎችን ማስፋት እንፈልጋለን። በኢንቨስትመንትና በኢኮኖሚ ትብብራችንን የበለጠ ለማጠናከር ከሉካን ቡድኖቼ ጋር ወደ ኢትዮጵያ ለመምጣት እቅድ አለኝ። በአጭር ጊዜ ውስጥ የእርስ በርስ ግንኙነታችንን የበለጠ ውጤታማ እንዲሆን ለመስራት እቅድ ይዘናል። ጠቅላይ ሚኒስትር አብይ አህመድና የሉካን ቡድናቸው በጣሊያን ባደረጉት ቆይታ ከ2023 እስከ 2025 እንደ አውሮፓውያኑ አቆጣጠር ድረስ የሚዘልቅ የሶስት ዓመታት የልማት ትብብር ማዕቀፍ ስምምነት ተፈራርመዋል። የስምምነት 140 ሚሊዮን ዩሮ በረጅም ጊዜ ቀላል ብድርና ቀጥተኛ ድጋፍ እንዲሁም ከ40 ሚሊዮን ዩሮ በላይ ተጨማሪ ፕሮግራሞች እንደሚውልም ከስምምነት ተደርሷል። ሮዛ መኮንን ከጣሊያን ሮም።
በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ እና ልዑካን ቡድናቸው በጣሊያን ሮም የነበራቸው የስራ ጉብኝት ውጤታማ እንደነበር የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ለሶስት ዓመታት የሚዘልቅ የልማት ትብብር ማዕቀፍ መፈራረማቸውንም ጠቁመዋል። ሮዛ መኮንን። ጠቅላይ ሚኒስትር አብይ አህመድ እና ልዑካን ቡድናቸው በጣሊያን በነበራቸው ቆይታ ከፕሬዚዳንት ሰርጂዮ ማተሬላ እና ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር የሁለትዮሽ ምክክር አድርገዋል። የሁለትዮሽ ምክክሩ ከፍተኛ የዲፕሎማሲ ውጤት የተገኘበት መሆኑን የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግሯል። አዲስ የሶስት ዓመት የልማት ፋይናንስ ትብብር ማዕቀፍ የ140 ሚሊዮን ዩሮ ተፈርሟል። ይሄም 100 ሚሊዮን ዩሮ የረጅም ጊዜና ቀላል ብድር ሲሆን 40 ሚሊዮን ዩሮም ቀጥተኛ ድጋፍ ነው። ይሄ 140 ሚሊዮን ዩሮም ለተለያዩ ስራ እድል ለሚፈጥሩ የኢኮኖሚ እድገትን የሚያሳልጡ ስራዎች ላይና መሰረታዊ አገልግሎትን ለማፋጠን የሚውል ነው ማለት ነው። በአገራችን ይሄም ለአገራችን ከፍተኛ ድጋፍ ነው የተደረገው በጣሊያን መንግስት በኩል። እንዲሁም ሁለት ተጨማሪ ፕሮግራሞች ተፈራርመናል። በሁለቱ ፕሮግራሞች የተፈረመው ስምምነት ከ40 ሚሊዮን ዩሮ በላይ ሲሆን ስምምነት ከተደረሰበት የልማት ትብብር ማዕቀፍ በተጨማሪ በበርካታ ዘርፎች አብሮ ለመስራት የሚያስችሉ ሁኔታዎች መፈጠራቸውን ሚኒስትሩ አቶ አህመድ ሽዴ ገልጸዋል። የጣሊያን መንግስት በዓለም አቀፉ የገንዘብ ድርጅት IMF እንዲሁም በዓለም ባንክ በኩል ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን አረጋግጧል። በተለይ ኢትዮጵያ የሰላም ስምምነቱ ከመፈረሙ ጋር ተገናኝቶ የኢኮኖሚ መልሶ ግንባታ እንድታካሄድ የጀመረችውን የኢኮኖሚ ሪፎርም ስራ የበለጠ አጠናክራ እንድትቀጥል፣ በተለይ ደግሞ የማክሮ ኢኮኖሚውን ለማረጋጋት የሚያስችሉ የዓለም አቀፍ የገንዘብ ድርጅትና በወርልድ ባንክ በኩል የሚኖራቸው ተጨማሪ አዳዲስ ሪፎርሞችን ለማገዝ የሚያስችሉ የልማት ፋይናንሲንጎች እንዲገኙም ጭምር ከኢትዮጵያ ጋር በትብብር ለመስራት ማረጋገጫ የሰጡበትና ጠንካራ ድጋፍ የሚሰጡ መሆኑን ያረጋገጡበት ነው። ከዚህ በተጨማሪ በኢነርጂ ዘርፍ ልማት የጣሊያን ኩባንያዎች እንደነ ሳሊኒ አይነት የተለያዩ ግድብ በማልማት ሲሳተፉ ቆይተዋል። ስለዚህ በኢነርጂ ልማት ፋይናንስም ኢትዮጵያን ለማገዝ ከስምምነት ተደርሷል ማለት ነው። በተለይ የአረንጓዴ ኢትዮጵያ መርሃ ግብር የግሪን ሌጋሲ መርሃ ግብራችንን በከፍተኛ ደረጃ የሚያግዙ መሆኑን፣ ኢትዮጵያ በታዳሽ ኃይል ምንጭ ኢነርጂ ለማልማት የምታደርገውን እገዛ በቴክኖሎጂ እና በፋይናንስ ለማገዝ ቃል የተገባበት ነው። ይሄኛውም ከፍተኛ ድጋፍ የተገኘበት ነው ማለት ነው። ጣሊያን ከኢትዮጵያ ጋር ለመስራት ፍላጎት ያሳየችባቸው ዘርፎች እንዳሉም ሚኒስትሩ አንስተዋል። ትላልቅ የጣሊያን ባለሀብቶች በቅርቡ በውጭ ጉዳይ ሚኒስትራቸው በኩል አንድ ልዑካን ቡድን የሚልኩ መሆኑን ክብርት ጠቅላይ ሚኒስትሯ ገልጸዋል፣ ለጠቅላይ ሚኒስትራችን ማለት ነው። ስለዚህ በጣሊያን ወደ ኢትዮጵያ የምታደርገውን የግሉን ዘርፍ የኢንቨስትመንት ተሳትፎ፣ የቴክኖሎጂ ድጋፍ በከፍተኛ ደረጃ የሚያግዙ መሆኑን ከስምምነት የተደረሰበት ነው። ከዚህ በተጨማሪ በቅርቡ ክብርት የካውንስል ፕሬዚደንቷ በኢትዮጵያ ይፋዊ ጉብኝት የሚያደርጉ መሆኑን አረጋግጠዋል። በዚህ ወቅትም ተጨማሪ አዳዲስ የልማት ፋይናንስ ስምምነቶች የሚፈረሙ ይሆናል። ከዚህ መካከል በተለይ የክህሎት ልማት በተለያዩ የቲቬት ተቋሞች በኩል በክህሎትና ስራ እድል ፈጠራ ሚኒስቴር መስሪያ ቤት አማካኝነት የሚተገበር አዲስ የልማት ፋይናንስም ለመደገፍ ቃል ገብተዋል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በጣሊያን የነበራቸውን የሁለት ቀናት የስራ ጉብኝት አጠናቀዋል። ሮዛ መኮንን ከጣሊያን ሮም። ጠቅላይ ሚኒስትር አብይ አህመድ እያደረጉ ባሉት የአውሮፓ የስራ ጉብኝት ማልታ ገብተዋል። በማልታ ቆይታቸው የሀገራቱን የሁለትዮሽ ግንኙነት ለማጠናከር በሚያስችሉ ጉዳዮችና በዓለም አቀፍ ትብብር ላይ እንደሚመክሩ ይጠበቃል። ማልታ ከኢትዮጵያ ጋር ለረጅም ጊዜ የዘለቀ ግንኙነት ያላት ሲሆን ኤምባሲ የከፈቱት ግን በቅርቡ ነው። ማልታ ከኢትዮጵያ ጋር በማሪታይም ስልጠና፣ በሎጂስቲክስ፣ በሌሎች ትብብር ዘርፎችም ከኢትዮጵያ ጋር ትሰራለች። በሀገሪቱ በቱሪዝም መዳረሻነቷ የምትታወቅ ሀገር ናት ስትል የዘገበችው ባልደረባችን ሮዛ መኮንን ናት። የምስራች! እነሆ የኢትዮጵያ ንግድ ባንክ ኢትዮ ዳይሬክት የተሰኘ ዲጂታል የሐዋላ አገልግሎት ይዞልዎት መጥቷል። እርስዎም ቤተሰቦም ሳይንገላቱ በቪዛና ማስተር ካርድ፣ ክሬዲት ወይም ዴቢት ካርዶን በመጠቀም ወዲያውኑ በስልኮ ወደ ወዳጆ የኢትዮጵያ ንግድ ባንክ አካውንት ገንዘብ ይላኩ። የወዳጆን የኢትዮጵያ ንግድ ባንክ የሂሳብ ቁጥር ያስገቡ። የሚልኩትን የገንዘብ መጠን በማስገባት የሚጠይቁትን የክሬዲት ወይም ዴቢት ካርዶን መረጃ በማስገባት ፔይ ናው ማለት ይቻላል። ወዲያውኑ ገንዘቦ ወደ ወዳጆ አካውንት ውስጥ መግባቱን ለእርሶ በኢሜይል አድራሻው፣ ለወዳጆ ደግሞ በአጭር የጽሑፍ መልእክት ይደርሳቸዋል።
ምን ይሄ ብቻ መተግበሪያውን አውርደው ለመጀመሪያ ጊዜ ሲልኩ ተቀባዩ ከሚላክለት ገንዘብ በተጨማሪ የገንዘቡን 10% በስጦታ መልክ ይበረከትለታል። ቀላል፣ ፈጣን፣ አስተማማኝ በነፃ የሚያስተላልፉበት ኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ኢቲቪ 4 ማዘን አሁንም እንደቀጠለ ነው። በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው የህዝብ ውሳኔ ድምጽ አሰጣጥ መርሃ ግብር ተጠናቆ ቁጥራ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በህዝብ ውሳኔው ጥቂት ያሰራር ክፍተቶች ከመኖራቸው ውጪ ሰላማዊ በሆነ መንገድ መከናወኑና መራጩ ህዝብም ችግር ሳያጋጥመው ድምጹን ሲሰጥ መዋሉን ተገልጿል። ዘገባው የኢዚያ ነው። መሐመድ አልቃድር እንደሚከተለው ያቀርባል። በደቡብ ክልል በስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው የህዝብ ውሳኔ ድምጽ አሰጣጥ ተጠናቆ ቁጥራ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ትላንት ማምሻውን በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል። ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ በ31 ማዕከላት ከ3771 በላይ ምርጫ ጣቢያዎች ድምጽ የተሰጠ ሲሆን አብዛኛው ምርጫ ጣቢያዎች የድምጽ መስጠቱ በጊዜ መጠናቀቁን ሰብሳቢዋ ገልጸዋል። በአጠቃላይ በ3771 ምርጫ ጣቢያዎች የህዝብ ውሳኔው ሂደት የድምጽ አሰጣጡ ሂደት በሰላም ሲከናወን ውሏል። እነዚህ ምርጫ ጣቢያዎች ከ3771 ማለት ነው፣ አምስቱ የመራጮች ምዝገባ ዛሬውን አካሂደው ምርጫውንም እዛው የፈጸሙ ናቸው። ከንጋቱ 12 ሰዓት በሁሉም ጣቢያዎች በሚባል በአብዛኛው ጣቢያዎች በ12 ሰዓት የጣቢያዎቹ ተከፍተው የድምፅ መስጠት ስርዓቱ በህጉ መሰረት ሲከናወን ውሏል። በአንድ ጣቢያ ላይ እሱም በጋሞ ዞን በሰላም በር ማዕከል ሰላም በር ምርጫ ጣቢያ ከ12 ሰዓት በፊት ማለት ነው ድምፅ ማሰጠት መጀመራቸው ልናውቅ ችለናል። በክልሉ ስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው ህዝብ ውሳኔ የአሰራር ክፍተቶች ከማጋጠማቸው ውጪ ሰላማዊ በሆነ መንገድ መከናወኑን ሰብሳቢዋ ገልጸዋል። በቡርጂ ልዩ ወረዳ በቡርጂ ማዕከል ዳሊዮ ቀበሌ ዳሊዮ ምርጫ ጣቢያ ላይ ጣቢያው ቢከፈትም እስከ 9 ሰዓት ተኩል ድረስ መራጮች መጥተው ድምፅ አልሰጡ። ከተከፈቱት ምርጫ ጣቢያዎች መካከል በሂደት ባጋጠመ ሳንካ ምክንያት ለተወሰነ ጊዜ የድምፅ መስጫ ሂደቱ የተቋረጠባቸው ጣቢያዎች ነበሩ። አንደኛ በወላይታ ዞን በበሌ ማዕከል ወይም በሌ ወረዳ በምንለው ሶርቶ ዞር 01 በሚባለው ምርጫ ጣቢያ በተፈጸመው ከፍተኛ የሆነ የህግ ጥሰት ለተወሰነ ጊዜ የድምፅ አሰጣጡ ተቋርጦ ነበረ። በአብዛኛው ምርጫ ጣቢያዎች የድምፅ ቆጠራ መጀመሩን የጠቀሱት ሰብሳቢዋ በመራጭነት የተመዘገቡ ዜጎች ከእድሜ ጋር የተያያዘ የአሰራር ግድፈት ማጋጠሙን ጠቁመዋል። በድምፅ አሰጣጡ ሂደት ያጋጠሙ የአሰራር ጥሰቶች ወይም ግድፈቶች ነበሩ። ለነዚህ ችግሮች ከስር ከስር ቦርዱ በየደረጃው መፍትሄ ሲሰጥ ውሏል። ከፍተኛ ግድፈት አድርገን ይወሰድ ነው በወላይታ ዞን በበሌ ማዕከል ያጋጠመው የመታወቂያ ወረቀት መታደል ነው። ቅድም ባብራራሁት ሁኔታ መፍትሄ ሰጥተን የህግ እርምጃም እንዲወሰድ ተደርጎ ሂደቱ ቀጥሏል። በብሔራዊ ምርጫ ቦርድ አጠቃላይ የተካሄደው ምርጫ በጥሩ ሁኔታ መከናወኑን ገልጸዋል። ጥር 29 በስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው ህዝበ ውሳኔ ጊዜያዊ ውጤቶች እየተለጠፈ ነው። በወላይታ ዞን ድምጽ በተሰጠባቸው 1112 ምርጫ ጣቢያዎችም ጊዜያዊ ውጤቶች ይፋ ተደርገዋል። በህዝበ ውሳኔው ድምጽ የሰጡ የህብረተሰብ ክፍሎችም ጊዜያዊ ውጤቶችን እየተመለከቱ ነው። ዘገባው የሪፖርተራችን መለሰ አምዴ ነው።
በጌዲዮ ዞን በተመሳሳይ በሚገኙ 626 አባዮች ውስጥ የደቡብ ኢትዮጵያ ክልል ህዝብ ወሳኔ ግዚያዊ ውጤት ይፋ እየተደረገ ነው። በብሔራዊ ምርጫ ቦርድ የሚገለጸውን አጠቃላይ ውጤት ተከትሎ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚገኙ 6 የዞን መዋቅሮች ጋሞ፣ ወላይታ፣ ጎፋ፣ ጌዲዮ፣ ደቡብ ኦሞና ኮንሶ ዞን እንዲሁም 5 ልዩ ወረዳዎች ባስኬቶ፣ ቡርጂ፣ አማሮ፣ አሌና ደራሼ በነባሩ የደቡብ ክልል የሚቀጥሉ አሊያም ደግሞ የደቡብ ኢትዮጵያ ክልልን የሚመሰርቱ ይሆናል ተብሎ ይጠበቃል። ዘገባው የሪፖርተራችን ሚካኤል ገዙ ነው። በአማራ ክልል ዳባት ወረዳ አለም ዋጮ የስደተኞች መጠለያ ጣቢያ የሚኖሩ ኤርትራውያን ስደተኞችን የኑሮ ሁኔታ ለማሻሻል በጋራ መስራት እንደሚገባ ተገለጸ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ በስደተኛ መጠለያ ጣቢያው ጉብኝት አድርገዋል። ይሄ ነው ዋጋቸው። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ በአማራ ክልል ዳባት ወረዳ አለምዋጭ የስደተኞች ጣቢያ የሚገኙ ኤርትራውያን ስደተኞችን ጎብኝተዋል። ከኮሚሽነሩ በተጨማሪ የኢፌድሪ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋውን ጎበዛይ በጉብኝቱ ተሳትፈዋል። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽነር ፊሊፖ ግራንዴ ከጉብኝቱ በኋላ እንደተናገሩት የኢትዮጵያ መንግስት ለስደተኞች ማረፊያ ቦታ በማመቻቸት እያደረገ ላለው ድጋፍ አመስግነዋል። I'm very grateful to the government for allowing refugees from Eritrea to settle here. ስራ ስደተኞች እዚህ ቦታ ላይ እንዲሰፍሩ በመፍቀዱ ምስጋና ይገባል። በተመሳሳይ የአካባቢው ህብረተሰብም ስደተኞችን ተቀብለው በማስተናገዱ ምስጋና ይገባል። ስደተኞቹ ቁጥራቸው ከ23000 በላይ ይሆናል። ከዚህ በፊት በትግራይ መጠለያ ጣቢያዎች ይኖሩ የነበሩ ናቸው። ነገር ግን በግጭቱ ምክንያት መኖሪያቸው ወድሞባቸው ስለነበር ወደዚህ ደህንነቱ ወደ ተጠበቀ ቦታ መምጣታቸው መልካም ነው። የስደተኞቹን ተወካዮች ማነጋገራቸውን የገለጹት ከፍተኛ ኮሚሽነሩም በተሻለ መልኩ የመሰረታዊ አገልግሎቶች እንዲቀርቡላቸው የተባበሩት መንግስታት ድርጅት የስደተኞች ኮሚሽን የበኩሉን እንደሚወጣም ተናግረዋል። ስደተኞቹን ወደ ሶስተኛ ሀገር ለማሸጋገር እንዲሁም ፍላጎት ያላቸውን ወደ መጡበት እንዲመለሱ ለማድረግም ጥረት እንደሚደረግ ገልጸዋል። We had a constructive discussion. They gave us many requests which we will look at. ከስደተኞች ተወካዮች ጋር ተገናኝተን ገንቢ ውይይት አድርገናል። ለናስበባቸው የሚገቡ ብዙ ጥያቄዎችንም አቀረበውልናል። በዚህ በመጠለያ ጣቢያ ያለው ሁኔታ እንዲሻሻል ይፈልጋሉ። ያንን ለማድረግ ተጨማሪ ሀብት ስለሚያስፈልገን ለለጋሾች ጥሪ እናቀርባለን። በአዲስ አበባና በትግራይ ክልል ስለሚኖሩ ኤርትራውያን ስደተኞች ደህንነትም ጠይቀውኛል። እኛም ስደተኞችን በተሻለ ሁኔታ ለመደገፍ በሚቻልበት ጉዳይ ላይ ከሚመለከተው አካል ጋር እየተወያየን ነው። የኢፌድሪ ስደተኞችና ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋውን ጎበዛይ በአማራ ክልል ዳባት ወረዳ አለምዋጭ የስደተኞች መጠለያ ለሚኖሩ ኤርትራውያን ስደተኞች የኢትዮጵያ መንግስት የሚሰፍሩበትን ቦታ በማመቻቸት ኃላፊነቱን እየተወጣ መሆኑን ጠቁመዋል። እንደ መንግስት እንግዲህ ዋናው ማድረግ የምንችለው ግልጽ የሆነ የህግ ማቀፍ ማዘጋጀት፣ የግድ ተቸግረው የሚመጡትን ሰዎች እውቅና ሰጥቶ እንዲቀመጡ ማድረግና መሬት ማዘጋጀት ነው፣ በዋነኝነት የመንግስት ኃላፊነት ማለት ነው። ከዚህ ውጭ ያሉት መሰረታዊ አገልግሎቶች ደግሞ በዩኤንኤችሲአርና በሌሎች የተባበሩት መንግስታት በሚመጣ ድጋፍ፣ የቴክኒካዊና የፋይናንስ ድጋፍ አቅርቦቱን ለማድረስ ጥረቶች እያደረግን እንገኛለን። ለስደተኞቹ መሰረታዊ አገልግሎቶችን በተሻለ ሁኔታ ለማቅረብ የተባበሩት መንግስታት ድርጅት የስደተኞች ኤጀንሲን ጨምሮ ሌሎች ዓለም አቀፍ የተራድኦ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉም ጠይቀዋል። እንደምታዩት ብዙዎቹ ቤቶች ገና ጅምር ላይ ነው ያሉት፣ ያለቁትም በጣም በቁጥር ትንሽ ናቸው። ይሄም ያው ካለው የፋይናንስ ጥረት የተነሳ ነው። አሁንም ለዓለም አቀፍ ማህበረሰብ ጥሪ እናስተላልፈው እነዚህ ጥረቶችን መንግስትን በመደገፍ በአጭር ጊዜ ስደተኞች የተሻለ መኖሪያ ቤት፣ የተሻለ መሰረታዊ አገልግሎት እንዲያገኙ እንዲያስችሉልን ነው። ክረምት ከመምጣቱ በፊት መሰረታዊ የሆኑ የቤትና የፍሳሽ አቅርቦት፣ የፍሳሽ ማስወገጃ ስርዓቶችን ለመጨረስ ብዙ ስራዎችን እየሰራን ነው። ግን ከዓለም አቀፍ ማህበረሰብ እየተገኘ ያለው ድጋፍ ይህን ያህል በቂ የሚባል አይደለም። በኢትዮጵያ በአጠቃላይ ከ880,000 በላይ ከጎረቤት ሀገራት የመጡ ስደተኞች መኖራቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከ ጎንደር
ዜናዎቻችን ቀጥለዋል። በዋቻሞ ዩኒቨርሲቲ የመጀመሪያው ሀገር አቀፍ የፍልሰት ጥናትና ምርምር ጉባኤ እየተካሄደ ይገኛል። በጉባኤው ላይ የፍትህና የስራና ክህሎት ሚኒስትር ዴኤታዎች አለማን ታግደውና ንጉሱ ጥላሁን፣ የሀዲያ ዞን ዋና አስተዳዳሪ አብርሃም መጫ፣ የኢጋድና ዓለም አቀፍ ድርጅት ተወካዮች፣ የዩኒቨርሲቲ አመራሮችና ሌሎችም ተገኝተዋል። ሚኒስትር ዴኤታዎቹ በተለይ በአሁኑ ጊዜ ኢመደበኛ የሆነው ፍልሰት ብዙ ማህበራዊና ኢኮኖሚያዊ ቀውስ እያመጣ ስለመሆኑ ባደረጉት ንግግር ላይ አብራርተዋል። በዚህ ጉዳይ ላይ ተመልካቾቻችን ባለረባችን ጥላሁን ካሳ በስፍራው ላይ ስለሚገኝ ወደ በኋላ ላይ እንዳገኘ ነው ተጨማሪ መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። አደነው እባላለሁኝ። ከሞት ጋር የተያያዙ ጉዳዮች ቀብሩ ላይ ስለምትመጣ አንተ ስለምትልም ገፊ አይነት ነገርም አርጎ ሊያስብ ይችላል። አራት ሰዓት ሆኖ ለስድስት ሰዓት ቆፈረልኝ ሊል ይችላል። አንዳንድ ጊዜ ብዙዎች የሚያስፈራ ብለው በሚጠሩት በዚህ ስፍራ ውስጥ ዘና የሚያደርጉ ገጠመኞችም አይጠፉም። አስከሬኑን እጁን ሲይዘው ደረቀብኝና ለቅቄው ጉድጓዱን ሲለካው ብለን ውስጥ ተኝቶ ቀና ሲል ምልክቷን ስናስቀምጥ አጠገባችን የቆመ ሰውዬ ነው። ምንድነው የተነሳው? ኧረ እባካችሁ ሰው ነው ብለን ብንከተላቸው ውሉ እናንተ ከመንፈስ ጋር ነው የምትኖሩት። የእርሶ ልጅ እኔ ባገባ ይቀበላሉ ስላቸው አንተ ገፊ ሁለተኛ እኔ ስልክ ላይ ብደውል አንተን ነው መጥቼ የምቀብረው። ረፍት ታደርጋለህ፣ መልሰ ደግሞ ስራ እንሰራለን። ለሞቴ እንደማይቀር አውቃለሁኝ። ሁል ጊዜ ያው እዚሁ እየቀበርኩኝ እንደዋልኩኝ እድሜ ልክ እየቀበርኩ እኖራለሁ ብዬ አላስብም። ቀደም ሲል ወደ ጠቆምኳችሁ ዜና መለሳለሁኝ። በዋቻሞ ዩኒቨርሲቲ የመጀመሪያው ሀገር አቀፍ የፍልሰት ጥናትና ምርምር ጉባኤ እየተካሄደ ነው የሚገኘው። ይህንኑ ጉባኤ በመከታተል ላይ የሚገኘው ባልደረባችን ጥላሁን ካሳ ደግሞ ተጨማሪ መረጃዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል ጥላሁን? እግዚአብሔር ይመስገን። በጉባኤው ላይ በተለይ በዋነኝነት በቀረበው የምርምር ጥናቶች ላይ ፍልሰትን ለመከላከል በመፍትሄነት የተቀመጡት ሀሳቦች ምንድን ናቸው? እንግዲህ ቀደም ተብሎ እንደተገለጸው በመረጃው ላይ እንደተጠቀሰው በዋቻሞ ዩኒቨርሲቲ የሚገኘው ፍልሰት ላይ ያተኮረው የጥናትና ምርምር ጉባኤ የመጀመሪያ እንደሆነ ነው በሀገሪቱ የተነገረለት። በዋቻሞ ዩኒቨርሲቲ እንዲካሄድ የተደረገው ደግሞ ወደ ደቡብ አፍሪካ በህገወጥ መንገድ ከሚፈልሱ ዜጎች አብዛኛውን ቁጥር የሚወስደው ከዚህ አካባቢ የሚሰደደው የሚፈልሰው የሰው ብዛት ነው ማለት ነው። ይህንን የሀዲያ ዞን ተከትሎ ደግሞ የከምባታና ጠንባሮም በሁለተኛነት ይጠቀሳል። እነዚህ እንዳብነት አነሳን እንጂ በደቡብ፣ በአማራ፣ በትግራይ እና በሌሎች ክልሎችም ይሄ አይነት የህገወጥ ወይም ደግሞ የመደበኛ የሆነው ፍልሰት እንደሚካሄድ የተለያዩ መረጃዎች ያሳያሉ። የመጀመሪያው ምክንያት ቀደም ብሎ ያጠቀስነው አንዱ ሲሆን፣ ሌላኛው ምክንያት ደግሞ የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ባለፈው ወር ማለት ነው ፍልሰት ላይ እዚሁ ሆሳና ከተማ ላይ ንቅናቄ ተካሂዷል።
የተለያዩ አካላት በተገኙበት ማለት ነው። እንደምናስተውሰው የሚመለከታቸው አካላት በቅንጅት ለመስራት የሚያስችላቸውን ውሳኔዎችን አቅጣጫዎችን በማስቀመጥ የውሳኔ ዲክላሬሽን መፈረሙም እንደዚሁ እናስታውሳለን። የአዋቻሞ ዩኒቨርሲቲ ፕሬዚዳንት ዶክተር አብቶ አንብበም ዩኒቨርሲቲያቸው በተለይ የአዋቻሞ ዩኒቨርሲቲ በዚህ ችግሩ ባለበት አካባቢ ከመሆኑ ጋር ተያይዞ ይህን ችግር ለመከላከል የሚያስችሉ ከ20 በላይ የተለያዩ የምርምር ስራዎች መከናወናቸውና ከዚህ ጋር ችግሩን ለመከላከል ከተሰለፉ ተቋማት ጋር በጋራ ለመስራት የሚያስችል ዝግጅት መኖሩን የተናገሩት እንደዚሁም የሀዲያ ዞንና አስተዳዳሪ አቶ አብርሃም መጫ በዞኑ ንግግር በዚህ መድረኩ ንግግር አድርገዋል። ይሄ ችግር እንደ ሀዲያ ዞን በጣም መሰረታዊ ችግር መሆኑንና እንደውም በተደረጉ የዳሰሳ ጥናቶች አቅመ ደካማኑ ደግሞ የዝቅተኛ የኑሮ ደረጃ ያለሱ ሳይሆን ወደዚህ ወደ ደቡብ አፍሪካ በህገወጥ መንገድ የተሰደደ ያለው ደና ገንዘብ ያላቸው ሰዎች መሆናቸውንን ለማሳየነት አንስተዋል። ከ300-400 ሺህ ብር እየከፈሉ የሚሰደዱ መኖራቸውንና ይህንን ችግር ለመከላከል አሁንም ልክ እንደ አዋቻሞ ዩኒቨርሲቲ ከሚመለከታቸው አካላት ጋር በትብብር ለመስራት የሚያስችል ዝግጅት እየተደረገ እንደሆነ የተናገሩት እንግዲህ በአጠቃላይ በዚህ በሀገር አቀፍ የጥናትና ምርምር ጉባኤ ላይ የኢጋድ የተለያዩ የውጭ ሀገር ድርጅቶች አይምን ጨምሮ ሁሉም ተገኝተዋል ማለት ይቻላል። በተለይ የዩኒቨርሲቲ ምሁራን እዚህ ለመገኘታቸው አመራሮችን ጨምሮ ይህንን ችግር ዝም ብሎ እንደዚሁ ስደት አለ፣ ህገወጥ ፍልሰት አለ ምናምን ብቻ ሳይሆን በጥናትና ምርምር በታገዘ መልኩ የመከላከል ስራ መከናወን አለበት የሚለው ላይ ነው በዋነኝነት ትኩረት የተደረገው። በርካታ ጥናቶች እየቀረቡ ነው የሚገኙት ማለት ነው። በተለይ ይሄ ኢመደበኛ የምንለው ይሄ በሰዎች የመነገድ ሰዎችን በህገወጥ መንገድ ሰውን ወደ ድንበር ማሻገርና እነዚሁም ደግሞ በህገወጥ መንገድ ለስራ ስምሪት ወደ ውጭ ሀገር መላክ እነዚህ ዋነኛ የሚባሉ ችግሮች ናቸው። እነዚህን ችግሮች ለመከላከል አንደኛ አገሪቱ የምትከተላቸው ወይም ደግሞ የምትጠቀምባቸው የህግ ማስከበር ላይ ያተኮሩ የተለያዩ አዋጆች አሉ። ከዚህ ባለፈ ግን በተለይ የፍትህ ሚኒስትር ዴኤታው አቶ አለማን ታግደው ያነሱት አንድ ትልቅ ነጥብ ምንድን ነው? በዚህ ከኢጋድ እና ከአፍሪካ ህብረት ከሌሎች ድርጅቶች ይሄ ፍልሰት መነሻ በማድረግ የእነሱን ልምድ በመውሰድ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ በማስገባት የፍልሰት ፖሊሲ ረቂቅ ተዘጋጅቶ ለሚኒስትሮች ምክር ቤት መላኩን ጠቅሷል። እንደዚሁም ደግሞ የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁንም በተለይ ተመሳሳይ ችግር በተለይ የሳውዲን በቅርቡ አንስቷል። ለአብነት ያህል እዛ በመከራ በስንት በህገ ወጥ መንገድ ሄዳሉ፣ ከተመለሱም በኋላ ደግሞ እዚህ ለማቋቋም በጣም በርካታ መዋለ ንዋይ እንደሚፈስ እና እዛም ክብራቸው ተነግቶ እንደሚኖር እዚህም መጥተው ደግሞ በተቻለ መጠን ወደ ስራ ለማስገባት ብዙ ድካም ውጣ ውረድ መኖሩንና በጣም መሰረታዊ ችግር መሆኑ በተለይ ኢመደበኛ የሚባለው የፍልሰት አይነት ማለት ነው። ይህንን ለመከላከል እንዲህ ምሁራን ለመጀመሪያ ጊዜ የሚል ነው በተደጋጋሚ ሲነሳ የነበረው ለመጀመሪያ ጊዜ ተገናኝተው የጥናትና ምርምር ስራዎቻቸውን ሰርተው የተለያዩ ፖሊሲ አቅጣጫዎችን ለማመላከት እንደዚሁም ደግሞ የሚመለከታቸው አካላት አሁን በግንባር ተቀናጅተው የጀመሩትን አሰራር አጠናክረው እንዲቀጥሉ ብለው ያስቀምጧቸው የመፍትሄ አቅጣጫዎች አሉ። ከታትም ውይይቱ ይቀጥላል። ጥናታዊ ጽሁፎችን ተከትሎ የሚቀመጡ አቅጣጫዎች አሉ። እስከ ነገ ድረስ ይህንን ተከትሎ ምን ይጠበቃል የሚለው ደግሞ በሌላ የዜና ወጃችን የምናደርስ ነው የሚሆነው። መታሰቢያ አመሰግናለሁኝ። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች መለስ ብለን እናስታውሳችሁ። ጠቅላይ ሚኒስትር አብይ አህመድ በጣሊያን ያደረጉት የስራ ጉብኝት የሁለቱ ሀገራትን የትብብር ማዕቀፍ ወደ አዲስ ምዕራፍ ያሸጋገረ መሆኑን ተናገሩ። በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስድስት ዞኖችና አምስት ልዩ ወረዳዎች የተካሄደው የህዝበ ውሳኔ ድምፅ አሰጣጥ መርሃ ግብር ተጠናቆ ቆጠራ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በቱርክና ሶሪያ በደረሰ የመሬት መንቀጥቀጥ አደጋ ከ5000 በላይ ሰዎች ህይወታቸው ማለፉ ተገለጸ።
በውጭ ምንዛሬ የተገነባውን የቴሌኮም መሰረተ ልማት ተጠቅሞ ዲጂታል ኢኮኖሚን ማሳደግ እንደሚገባ ተገለጸ። በኢትዮጵያ እያደገ የመጣው የኢንተርኔት አገልግሎት ዲጂታል ኢኮኖሚውን ለማሳደግ ወሳኝ ሚና አለውም ተብሏል። ስናይት ንጉሴ ሀገራት ያላቸውን ውስን ሀብት በአግባቡ ለመጠቀም የተቀላጠፈ አሰራር ለመዘርጋት ቴክኖሎጂን ይጠቀማሉ። በተለይም የበለጸጉ ሀገራት የክፍያ ስርዓታቸውን በማዘመን ከጥሬ ገንዘብ ግብይት በመውጣት የዲጂታል ኢኮኖሚ ስርዓታቸውን አሳድገዋል። ኢትዮጵያ አሁን ላይ ዘርፉ የሚያስገኘውን ጥቅም በመረዳት ለዲጂታል ኢኮኖሚ ቅድሚያ ሰጥታ እየሰራች ትገኛለች። ዲጂታል ኢኮኖሚን መገንባት ምርጫ ሳይሆን ግዴታ ነው። ምክንያቱም ከዓለም ጋር ለመራመድ ዓለም የደረሰበትን ቴክኖሎጂ መጠቀም መሄድ መቻል አለብን። በተለይ የመረጃ ፍሰቱ ላይ ከአስተማማኝ እንዲሆን ግልጽ እንዲሆን የዜጎቻችንን ድካምና እንግልት እንድንቀንስ የሁላችንም ሚና ስለሆነ ሁላችንም በጋራ ተባብረን የዲጂታል ኢኮኖሚውን በአጭር ጊዜ እውን ማድረግና ከዓለም መራመድ አለብን ብዬ ነው የማስበው። ከቴሌኮም ባሻገር ሌሎች ዲጂታል አገልግሎቶችን በኢትዮጵያ እውን ለማድረግ እየሰራ ያለው ኢትዮ ቴሌኮም ባለፉት 128 ዓመታት የገነባቸው መሰረተ ልማቶች ዲጂታል ኢኮኖሚውን ለማሳደግ ወሳኝ ሚና እንዳላቸው ይገለጻል። ቢዮንድ ኮኔክቲቪቲ ከመደበኛ ቴሌኮም አገልግሎት ባሻገር የዘረጋ ነው መሰረተ ልማት እንጠቀምበት የቴክኖሎጂን አቅም አሟጠን በመጠቀም ወጪ ቆጣቢ ስርዓትን መዘርጋት በተለይ የሚባክነው ጊዜ በየመስሪያ ቤቱ ይሄድን እየተሰለፈን አገልግሎት ለማግኘት መንግስትም ለዜጎች የሚሰጠውን አገልግሎት ማዘመንና በጣም ጥሩ ግንኙነት እንዲኖር መንግስታዊ ተቋማት የሚሰጡትን አገልግሎት ለዜጎች የሚሰጡት አገልግሎት ምቹ መሆንና ግንኙነቱም የተሻለ እንዲሆን ጤናማ እንዲሆን ግልጽ እንዲሆን መልካም አስተዳደርንም ደግሞ ከማስመን አንጻር ደግሞ በዲጂታል ታግዘን የምንሰጣቸው አገልግሎት የራሳቸው የሆነ የሚያበረክቱት አስተዋጽኦ አላቸው ፖዚቲቭ። ዲጂታል ኢኮኖሚን መገንባት አመታትን የሚጠይቅ ሂደት ነው። ለዚህ ደግሞ በቴክኖሎጂ ዕውቀት ያለው ዜጋን ማፍራት ያስፈልጋል ተብሏል። ዲጂታል ኢትዮጵያ 25 ሀገራዊ ስትራቴጂ ነው። ስለዚህ ተቋማት በቅዳቸው ላይ በማካተት አገልግሎቶቻቸውን ወደ ቴክኖሎጂ በመቀየር ሀብቶቻቸው ያላቸውን ሀብቶች በሚገባ በመጠቀም እንዲሁም ደግሞ በመናበብ ከሚመለከታቸው አካላት ጋር እየተናበቡ መስራት ህዝባችን ግንዛቤ እንዲኖረው የተፈጠሩት ፕላትፎርሞችን ጥቅም ላይ እንዲውሉ ባለሙያዎቻችንም ደግሞ እያሰለጠንን ብቁ እንዲሆን እያደረግን ብንሄድ አሁን ላይ የኢትዮጵያው ኢትዮ ቴሌኮም ለቴክኖሎጂ አጋዥ የሆኑ መሰረተ ልማቶችን በመገንባት ረገድ ትልቅ ተሞክሮ ያለው በመሆኑ በዓለም ላይ ካሉ 781 ኦፕሬተሮች ኩባንያው 22ኛ ላይ ተቀምጧል። በመሆኑም በውጭ ምንዛሬ የተገነባውን መሰረተ ልማት ማህበራዊ ሚዲያን ከመጠቀም የዘለለ ምጣኔ ሀብታዊ ፋይዳ ያላቸው ጉዳዮች ላይ ማዋል እንደሚገባ ተጠቁሟል። የቴሌኮም መሰረተ ልማት የሚዘረጋው በውጭ ምንዛሬ ነው። የውጭ ምንዛሬ ደግሞ ከፍተኛ ውስንነት እጥረት ያለበት ነው አይደል በሀገራችንም። ስለዚህ ይህንን በአግባቡ እንደገና ለልማት መጠቀም ወጪ ያወጣንበትን መሰረተ ልማት ሌላ ሀብት እንዲፈጠር ማድረግ መቻል አለብን። ይህን መሰረተ ልማት መዘርጋታችን አስፈላጊ ነበር እውነት ነው። ለልማት ግን ልንጠቀምበት አዳዲስ ሀብት እንዲፈጥር በተለይ ቴክኖሎጂው ይዟቸው የመጡትን አዳዲስ ነገሮች አንሎክ የምንለውኛ የቴክኖሎጂውን አቅም አሟጦም መጠቀምም ፈትሸንም ደግሞ አዳዲስ ነገሮችን ማውጣት ይጠበቅብናል። ኢትዮጵያ ካላት የቴሌኮም መሰረተ ልማት አንጻር በቀጣይ የዲጂታል ኢኮኖሚ ዘርፍን ይበልጥ ለማጠናከር በርካታ ስራዎች ይጠበቃሉ ተብሏል። በኢንዱስትሪና በአገልግሎት ዘርፍ መሰማራት ለሚፈልጉ ባለሀብቶች የመስሪያ ቦታ በተቀላጠፈ መንገድ ለመስጠት ዝግጁ መሆኑን የደብረታቦር ከተማ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። ከተማዋን የኢንዱስትሪ ማዕከል ለማድረግም እንደሚሰራ መምሪያው ገልጿል። ብርሃን እያየው በአማራ ክልል የደቡብ ጎንደር ዞን ዋና ከተማ የሆነችው ደብረታቦር ባለሀብቶች በአካባቢው መጥተው እንዲያለሙ የሚያስችል ምቹ ሁኔታ መኖሩን የአስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ይገልጻል። እንደ መምሪያ ኃላፊው ገለጻ ለማልማት የሚያስችል በቂ ሀብት አለም ባጭር ጊዜ ለማስተናገድም ይሰራል ነው ያሉት። ኢንዱስትሪ ግብዓት የሚሆን የግብርና ምርት ያለበት የእንስሳትና የእንስሳት ተዋጽኦ ያለበት አካባቢ ከፍተኛ የሆነ ለቢራ ብቅል ገብስ የሚሆን ገብስ ምርት ያለበት አካባቢ ለችፑድ የሚሆን በጣም ዘርፍ ብዙ በጣም በብዙ መጠን ባህር ዛፍ ያለበት አካባቢ ከማዕድን አንጻር ኖራ ምንድን ነው የሚባለው ይሄ ኦፓል ያለበት
ካዋሊን ያለበት የለጀስ ወለጅብሰን የሚሆኑ ማቴሪያል ያሉበት ኦፓል ያሉበት አካባቢ ነው ዙሪያው። ከልቡ የእውነት ሊያለማ ለመጣ ባለሀብት በሶስት ቀን ወይም በሰባ ሁለት ሰዓት ውስጥ ማስተናገድ እንዳለብን ኮሚትመንት ወስደን ነው እየሰራን ያለን። በቻይና በደን ውጤቶች ምርት 30 ዓመት ልምድ ያለው ኩባንያም በደብረ ታቦር ስራ ጀምሯል። ለግንባታ አገልግሎት የሚውል ፕላይውድ በማምረት ላይ ነን። ልምዳችንን ተጠቅመን ምርታችንን ወደ ጎንደር፣ ባህር ዳርና ወደ ትግራይ ክልል በመላክ ላይ ነን። የኃይል አቅርቦትና መሰረተ ልማቶች በበቂ ሁኔታ ሲሟሉ የምርት መጠናችንን የምንጨምርም ይሆናል። የከተማዋ ተቀዳሚ ከንቲባ ደሳሌ በላቸው ለባለሀብቶች በአፋጣኝ ወደ ስራ እንዲገቡ ማመቻቸት ግዴታ መሆኑን አስተዋል። ይሄን ወጣት ይዘህ ኢንዱስትሪን ካላስፋፋ፣ ኢንቨስትመንትን ካልተቀበልክ፣ ምቹ ሁኔታ ካልፈጠርክ እንደ ከተማ እንደ አመራር የሚያስቀጥል ሁኔታም የለም። በፍቅር ብቻ አይደለም እኛ እነሱ መተው ጠይቀውን ሰውን እኛ ግማሽ መንገድ ብቻ ሳይሆን ካሉበት ደን ጠይቀን እናመጣለን። ደብረታቦር ከተማን የኢንዱስትሪ ከተማ ለማድረግ ቁርጠኛ አቋም መያዙንም ያነሳሉ። ህዝቡ ልማት የተጠማ ኢንቨስትመንት የናፈቀው እውነት ለመናገር የኢንዱስትሪ ጭስ የናፈቀው ከኢንዱስትሪው አድባር ጋፋት ተቀምጦ ኢንዱስትሪ የተጠማ ኢንዱስትሪ የሚፈልግ ህዝብ ነው። ይህ የህዝባችን ፍላጎት ነው፣ የአመራሩ ፍላጎት ነው፣ የመዋቅሩ ፍላጎት ነው፣ የወጣቱ ፍላጎት ነው። በደብረ ታቦር ከተማ 140 ሄክታር መሬት ለባለሀብቶች ለመስጠት ዝግጅት የተደረገ ሲሆን 60 የሚጠጉ ባለሀብቶች ደግሞ በማልማትና በማልማት ሂደት ላይ ናቸው። ኢቲቪ 4 ማዘን ቀጥሏል። አሁን ደግሞ አንድ መረጃን እናጋራችሁ። በየጊዜው የስራ ፈላጊዎች ቁጥር ካለው የስራ እድል ጋር አለመጣጣም የበርካቶች ጥያቄ ሆኖ ቀጥሏል። የስራ እድል መርሃ ግብሮችም ሆኑ የተቋማት የመቅጠር አቅም ደግሞ ለዚህ ዘላቂ መፍትሄ ሊሆኑ እንዳልቻሉ የዘርፉ ባለሙያዎችም ጭምር ይስማሙበታል። በዚህ ሁኔታ ታዲያ የስራ አጥ ቁጥሩ መጨመር እያስከተለ ያለው ማህበራዊና ኢኮኖሚያዊ ተጽዕኖ ከፍ ያለ እንደሆነም ተመላክቷል። ሪፖርተራችን ፋሲካ እያሌው በተከታዩ ዘገባዋ ይህንን ጉዳይ ታስቃኘናለች። በኢትዮጵያ በየአመቱ 2 ሚሊዮን የሚሆኑ ዜጎች የስራ ፍለጋውን ጎራ ይቀላቀላሉ። ከዚህ ውስጥ ታዲያ ወደ ስራ የሚሰማሩ ምናልባትም ግማሽ ያህሉ ብቻ ናቸው። ይህ ቁጥር ታዲያ በየአመቱ ስራ አጥተው ከከረሙ ዜጎች ጋር ሲደመር ተጽዕኖ ከፍተኛ ነው። ይህ የስራ አጥነት ቁጥርም በ16.5% እያደገ የሚሄድ መሆኑ ጫናውን ያከብደዋል። በየአመቱ የትምህርት ቆይታቸውን አጠናቀው ስራ ፍለጋ የሚማትሩ ዜጎች የስራ እድል ፈጠራው ምን እድል ይዞላቸው መጥቷል? ከ40 ሺህ በላይ ዩኒቨርሲቲዎች በየአመቱ ከ150 ሺህ በላይ ተማሪዎችን ያስመርቃሉ። አንጋፋው የአዲስ አበባ ዩኒቨርሲቲ ብቻ በዚህ አመት በቅድመና ድህረ ምረቃ መርሃ ግብር ከ10 ሺህ በላይ ተማሪዎችን አስመርቋል። ይህን መሸከም የሚችል ገበያ አለመኖሩ ግን ሁኔታውን የከፋ አድርጎታል። የስራ እድሎች ከማመቻቸት ባለፈ ዜጎች ወደ ስራ ፈጣሪነት እንዲሸጋገሩ የተለያዩ መንገዶች እየተሞከሩ ነው። ሆኖም ተማሪዎች በራሳቸው ስራ ፈጣሪ እንዲሆኑ ስርዓተ ትምህርቱ ምን ያህል የተመቸ ነው? በአገር ደረጃ ፖሊሲ የለም። ኢንተርፕረነርሺፕን በተመለከተ ወጥ የሆነ ፖሊሲ የለም እስካሁን ድረስ። ሰልጣኞቹ ወይም ደግሞ ትምህርቱን የሚማሩት ሰዎች አንዳንድ ኮርስ ነው የሚሰጠው። ቢያንስ በውጭ ሀገሮች ከአምስተኛ ክፍል ጀምሮ የሚሰጥ ትምህርት ነው። ምክንያቱም ኢንተርፕረነርሺፕ አገርን ከሚያበለጽጉት ዋና የሰው ሀብት የሚገኝበት ስለሆነ ነው። ተመርቀው የሚወጡት ወጣቶች ሲወጡ ስለ ኢንተርፕረነርሺፕ ቢጠየቁ ኢንተርፕረነርሺፕ ማለት ዴፊኒሽኑ ይሄ ነው ወይም ካራክተሪስቲክሱ እነዚህ ናቸው የሚለውን ነገር ታሪኩን ያውቁ እንደሆነ ነው እንጂ ራሳቸው ኢንተርፕረነር ሆኖ ለመውጣት የሚያስችላቸውን ስልጠና እያገኙ ነው ብሎ ለማለት ያለውን ሁኔታ ማየቱ ብቻ በቂ ነው። ባለፉት ጥቂት ዓመታት የነበረው አካሄድ ተለውጦ የመንግስት የመቅጠር አቅም ከግሉ ዘርፍ ጋር ሲነጻጸር ዝቅ ማለቱን ማየት ይቻላል። በዚህም በግሉ ዘርፍ 60% ያህል የስራ እድል መፍጠር ሲቻል በመንግስት ተቋማት የተፈጠረው የስራ እድል ደግሞ 40% ነው። ከተመራቂ ተማሪዎቻችን ውስጥ ከ2-5% ብቻ እንኳን ስራ ፈጣሪ ብናደርጋቸው እያንዳንዳቸው 10 ሰው 15 ሰው ስራ እድል ቢፈጥሩ የዛን ባች የነበሩትን ባቾች በሙሉ ወደ ስራ ውስጥ ማስገባት ይቻላል ማለት ነው። መንግስት ብቻውን ቀጣሪ ሊሆን አይችልም።
ምክንያቱም በሞኒተሪ ፖሊሲውም ላይ በኢኮኖሚውም ላይ የሚያመጣው ተጽዕኖ ቀላል የሚባል አይደለም። የተባበሩት መንግስታት ድርጅት የልማት ፕሮግራም መረጃ እንደሚያሳየው በኢትዮጵያ 77.8 በመቶ ያህል ወጣት በቀን ከ$2 ባነሰ ገንዘብ ኑሮውን የሚመራ ነው። መደበኛ ያልሆነ ፍልሰትና ይህን ተከትለው የሚመጡት ማህበራዊና ኢኮኖሚያዊ ቀውሶችም የዚህ ውጤት ናቸው። የውጭ ዜና ሰሜን ኮሪያ የጦር ኃይሏን ማጠናከር ላይ አተኩራ እንደ